እንግዲህ አካባቢ ያው መገናኛ ነው፣ መገናኛ አዲስ አበባ ማለት ነው። እንግዲህ መገናኛ ስሙ እንደሚያመለክተው ብዙ ሰዎች የሚገናኙበት፣ ባቡር የሚያልፍበት፣ መኪናዎች የሚያልፉበት፣ ሰዎች የሚያልፉበት፣ በቃ በየቀኑ ከፍተኛ የሆነ የሰው እንቅስቃሴ ያለበት ቦታ በአዲስ አበባ ከተማ ውስጥ ቢኖር ምናልባትም ከመርካቶ ቀጥሎ መገናኛ ነው ተብሎ ሊጠቀስ ይችላል። በመገናኛ መስመር ማለት እንግዲህ ኦልሬዲ ከሲኤምሲ፣ ከአያት፣ ከጣፎ፣ ከአውቶቡስ ተራ፣ ከመርካቶ፣ ከቦሌ፣ ከሜክሲኮ፣ ከካሳንቺስ ከተለያየ አቅጣጫ የመጡ ሰዎች በዚህ መስመር ያልፋሉ። ለየት የሚያደርገው ነገር መገናኛ ከፍተኛ የሆነ የመንገድ ዳር ወይም የመንገድ ላይ ንግድ እንቅስቃሴ ያለበት ቦታ ነው። በዚህ አካባቢ ያለው የንግድ እንቅስቃሴ ከፍተኛ የሆነ ምናልባትም በሚሊዮን የሚቆጠር ብር በአንድ ቀን ይንቀሳቀሳል ተብሎ ይታሰባል። አብዛኛው እንግዲህ ሽያጭ የሚከናወነው ምናልባትም የአልባሳት ናቸው። እነዚህ እንግዲህ ከውጭ በኮንትሮባንድ የሚገቡ ልብሶች፣ እንደዚሁም ደግሞ በቦንዳ ወጣቶች እንግዲህ በጋራ ሆነው አንድ ቦንዳ ሁለት ቦንዳ እያወረዱ ከመርካቶ እያመጡ ከዛ ተከፋፍለው በየአቅጣጫው በየኮርነሩ ሆነው ሽያጭ ያከናውናሉ። እንግዲህ ለየት የሚያደርገው ነገር ምንድን ነው? በዚህ አካባቢ ሽያጭ ለማከናወን አንድ ሰው ልብሱን ወደ ላይ ከፍ አድርጎ እየጮኸ ማስታወቅ አለበት። መንገደኛ አላፊ አግዳሚው ኪሱን ዳብሶ እንዲገዛ ነው። እና ሌላው እንግዲህ እነዚህ ሽያጮች በሚከናወኑበት ጊዜ ምንድን ነው የሚሆነው? ያው ዋጋው ይነገራል። በ50 ብር፣ በ60 ብር፣ በ100 ብር፣ 150 ብር እየተባለ ይጠራል። ከዛ በኋላ አንድ ሰው እንግዲህ ያንን ልብስ ካየ በኋላ ወይም ያንን ጫማ ካየ በኋላ ምናልባትም የሞባይል ቻርጀሮች ሊሆኑ ይችላሉ፣ የተለያዩ ነገሮች አይት መርዛለ የማይሸጥ ነገር የለም እና ሁሉም ሰው ጮሆ ያስተዋውቃል። መንገደኛውም ሲያልፍ እንግዲህ ጩኸቱን ሰምቶ ዞሮ የሚገዛውን እቃ አይቶ አገላብጦ ዋጋ ተከራክሮ ኪሱን ዳብሶ ከፍሎ ይሄዳል። የማያስማማ ከሆነ ምርቶ ይሄዳል። እንግዲህ በዚሁ አጋጣሚ ከፍተኛ የሆነ የሰው መጨናነቅን በአካባቢው ስላለ አንዳንድ ጊዜ ብዙ ሰዎች እንግዲህ ሞባይላቸው ሊሰረቁ ይችላሉ። ከፍተኛ ግርግርና የሰው መተሻሸት ስላለ መንገዶቹም ጠባብ ስለሆኑ ሰው በተለይ በስራ መውጫና መግቢያ ሰዓት እንደዚህ አይነት ጫጫታዎች በጣም በከፍተኛ ደረጃ የሰው ልብ የሚነሱ እና ትንሽ ግራ መጋባት ነው። በተለይ ደግሞ ለመጀመሪያ ጊዜ እዚህ አካባቢ የመጣ ሰው ከፍተኛ የሆነ ግራ መጋባት የሚፈጠርበትና ጥንቃቄ ካልተደረገ በስተቀረ በዚህ አካባቢ መኪና ማሽከርከርም በራሱ አዲስ ሰው ከሆነ በተለይ ሌሎችን ለአደጋ ሊያጋልጥ ይችላል። ራሱም እንግዲህ ለወንጀል ሊዳረግ ይችላል። በጣም እዚህ አካባቢ ያለው የሰው መጨናነቅ በተለይ ለአዲስ ሰው ምናልባትም ከውጭ ሀገር ለመጣ ሰው ወይም ከገጠሪቱ አዲስ አበባ ከኢትዮጵያ ክልል ለመጣ ሰው ምናልባትም ከተማውን ብዙ ለማያውቁ ሰው እዚህ አካባቢ መኪና ማሽከርከር ወይም በእግር መንቀሳቀስ ከፍተኛ የሆነ ጥንቃቄ የሚጠይቅ ነው መስሎ የሚታየው። ያለውም ሁኔታ የሚያሳየው ያ ነው። በተለይ ደግሞ ይህ አይነት እንቅስቃሴዎች ብዙ ሰዓት አለው። በዋነኝነት በስራ መውጫ አካባቢ ከአስር ሰዓት ምናልባትም ስራ አንድ ሰዓት አካባቢ ጀምሮ እስከ አንድ ሰዓት እስከ ሁለት ሰዓት ድረስ የሚቆይ ነው። ከፍተኛ የሆነ ጫጫታ ነው ያለው። በተለይ በዚህ በኩል ደግሞ አልባሳቱን ምግብ ይሸጣል። ምግብ ማለት እንግዲህ በቆሎ፣ ፍሩቶች፣ በቆሎ ለምሳሌ በጣም ተቀቅሎ፣ ድንች ይሸጣል። ሰው የማይሸጥ ነገር የለም ማስቻል እዚህ አካባቢ። እንግዲህ አንዳንድ ሰው ደግሞ ምናልባት ይህን አካባቢ ማየትና መጎብኘት ብሎ በዛ ጠቀቶ ሰምቶ ማለፍ ደግሞ ትንሽ የሚፈጥረው የሆነ ኢምፕሬሽን አለ እና የሚያዝናናበት ኢንፎርሜሽን አለ። ይሄ ለማያውቁ ሰው በተለይ እና እንግዲህ አጠቃላይ መገናኛ በተመለከተ ይህን ይመስላል። እንግዲህ የነበረን ቆይታ ይሄ ነው። ምስጋና የከፈለ ነው አብራችሁ ስለነበራችሁ። ሌሎች አካባቢዎች እንግዲህ የተለያዩ ጊዜያት እንግዲህ ጠቆም ያደረግነው ሰባ እናስጎብኛቸዋለን።